ኢትዮጵያን ጨምሮ ባላደጉ ሀገራት የጤና አገልግሎት ችግር በስፋት ይስተዋላል። በሀገሪቱ ዜጎች የልብ የነርቭ የስትሮክና መሰል በከፍተኛ ህመም ሲጋለጡ የህክምና አገልግሎት በሀገር ውስጥ ባለመሰጠቱ ሳቢያ ወደ ሌሎች ሀገራት እንዲሄዱ ይገደዳሉ። ህክምናው በሀገር ውስጥ ቢኖር እንኳን የታካሚ ቁጥር ከፍተኛ በመሆኑ አገልግሎቱን ለማግኘት ወረፋ በመጠበቅ ሳቢያ ጥቂት የማይባሉ ህይወታቸው ሲያልፍ የሚታይ ነው። መረጃዎች እንደሚያመለክቱት ከሆነ በየካቲት 12 ሆስፒታል ከሚሰጠው አገልግሎት ውስጥ 70% ከስትሮክ ጋር የተገናኘ ነው። በተመሳሳይ በጥቁር አንበሳ ሆስፒታል ደግሞ ወደ 50% ይደርሳል። በሀገሪቱ የጤና ተቋማትን ለማስፋፋት መንግስት ከሚሰራቸው ስራዎች ባሻገር የግሉ ዘርፍ በዘርፉ ኃላፊነቱ እንዲወጣ የማድረግ ስራ እየተከናወነ ይገኛል። በዚህም በተለይም በውጭ ሀገር ኑሯቸውን ያደረጉ ኢትዮጵያውያን የጤና ባለሙያዎች ወደ ሀገራቸው በመመለስ የተለያዩ የጤና አገልግሎት እንዲስፋፋ ጥረቶችን እያከናወኑ ነው። በሀገሪቱ ዜጎች ከሚጠቁባቸው በሽታዎች አንዱ ስትሮክ ይጠቀሳል። ስለ በሽታው አብዛኛውን ሰው በቂ ግንዛቤ ስለሌለውና ቀድሞም የመከላከል ስራ ባለመከናወኑ ሳቢያ ለበሽታው ተጋላጭ እንደሚሆን በቅርቡ ወደ ስራ የገባው አክሶን ኖሮሎጂ ስፔሻሊስት ሴንተር መስራች ዶክተር ወንደሰን ተከታዩን ብሏል። በዓለም አቀፍ ደረጃ ካለው የስትሮክ ጫና 2/3 ታዳጊ ሀገሮች ውስጥ ነው ያለው፣ እንደ ኢትዮጵያ አይነቶች ሀገሮች ውስጥ። ኢትዮጵያን በተመለከተ ደግሞ ከ50 እስከ 70 ዓመት ያለውን ሚድል አደልትስ የሚባሉትን እድሜ ላይ ያሉ ሰዎችን ፕሪማቹርሊ ወይም ያለ እድሜያቸው እንዲሞቱ የሚያደርግ በሽታ አንደኛው ስትሮክ ሆኗል በአንደኛ ደረጃ። ሌላው ደግሞ ይሄ የእድሜ ገደቡን ስታይ ደግሞ ብዙ ጊዜ ይሄ ፕሮዳክቲቭ የሆነውን በጣም ብዙ ስራ የሚጠበቅበትን ለፍቶ ልምድ ይዞ ገባ ብዙ ስራ የሚጠበቅበት ሶሳይቲ ነው። ገባ ልምድ አለው፣ ትምህርት አለው እና ይሄንን ሶሳይቲ ነው አሁን ስትሮክ እየጨረሰ ያለው። በቅርቡ በሀገሪቱ የተለያዩ አዳዲስ ቴክኖሎጂዎችን በማምጣት የስትሮክ ሕክምና በመስጠት ላይ የሚገኘው ይህ ተቋም በስትሮክ ተጠቂ የሆኑ ዜጎች የተሻለ የሕክምና አገልግሎት እንዲያገኙ የሚያስችል መሆኑ ተመላክቷል። ዶክተር አከዛጣም ይባላሉ። በኢትዮጵያ በሕክምናው ዘርፍ ለመሳተፍ ወደ ሀገራቸው ከመጡ 15 ዓመታትን አስቆጥረዋል። ዜጎች በሀገራቸው ከፍተኛ የገንዘብ ወጪ ሳያደርጉ አገልግሎት እንዲያገኙ የተለያዩ የጤና ተቋማት ከሌሎች አካላት ጋር በጋራ በመሆን እንዲከፈት የማድረግ ስራ መስራታቸውን ተናግሯል። ባለፉት 10 ዓመታት በብዛት የተለያዩ የህክምና አገልግሎቶች ለማግኘት ሰው ወደ ህንድ፣ ወደ ታይላንድ ነው የሚሄደው። በብዛት ሳውዝ አፍሪካ፣ ኬንያም አሁን አንዳንድ ዴስቲኔሽኖች ናቸው፣ ግን በብዛት ወደ ህንድና ወደ ታይላንድ ሰው ይጎርፋል። ኦኬ። እና አንዳንድ ጥናቶች እንደሚያሳዩት ከሆነ በአመት ከ300 ሚሊዮን እስከ 500 ሚሊዮን ዶላር የሚሆን ገንዘብ ይሄ አውትባውንድ ቱሪዝም የምንለው ኢትዮጵያውያኖች ህክምና ፈልገው ወደ ሌላ ሀገር በመሄዳቸው አገሪቱ የምታጣው ገንዘብ ይህን ያክል ነው። የስትሮክ የጤና ተቋም አዳዲስ ቴክኖሎጂዎችን በማስገባት አገልግሎት መስጠት መጀመሩ ወደ ውጭ ሀገር ሄዶ የሚታከሙ ዜጎች ቁጥር ከመቀነሱን በዘለለ ከጎረቤት ሀገራት ህክምናውን ለማግኘት የሚመጡ ዜጎች እንዲኖሩ አስችሏቸዋል ነው የተባለው። በሀገሪቱ ከፍተኛ የሆነ የዘርፉ ሙያተኞች በጣት የሚቆጠሩ ናቸው። ይህንን የሙያተኞች ክፍተት በመሙላትና የእውቀት ሽግግርን በመፍጠር እንደ ሀገር አገልግሎቱን ለማስፋት ምን እየተደረገ ነው ለሚለው ሀሳብ የማዕከሉ መስራች ተከታዩን ብሏል። ስትሮክና የስፓይን ሴንተር ነው። ማንኛውንም አይነት የአንጎል እና የህብለሰረሰር የጀርባ አጥንት ችግሮች በሙሉ ከነርቭ ጋር የተያያዙ ችግሮችን በሙሉ እናክማለን። ዋናው ስራችን ግን ወይም ለየት የሚያደርገን ስትሮክ እና ከስትሮክ ጋር የተገናኙ የደም ቧንቧ ፍሰት ችግሮችን ነው። ከትላልቅ የአምቡላንስ ካምፓኒዎች ጋር ለምሳሌ ከነጠብታ ከመሳሰሉት ጋር አብረን እየሰራን ነው ስታፎቻቸውን ለማሰልጠን ለማስተማር። ምክንያቱም የእነሱ እውቀት በጨመረ ቁጥር የህዝባችን ቶሎ በሽታው የመታወቁ ፍጥነት ይጨምራል። ጊዜ በባከነ ቁጥር ያው የምታውቁት ነገር ነው። ለሁሉም በሽታ ለሀርት አታክም በሉት ለስትሮክ ሲባክን ጊዜ ብዙ ዳሜጅ ይፈጠራል። መንግስት የግሉን ዘርፍ በመደገፍ ኢትዮጵያ የህክምና አገልግሎት ማዕከል ማድረግ ይቻላል የሚሉት የማዕከሉ መስራቾች በ200 ሚሊዮን ብር ካፒታል ማዕከሉን ስራ እንዳስጀመሩት ገልጿል።